በዝግጅቶቻችን አሁንም ዘና እና ፈታ ያላችሁ እንደሆነ በመተማመን እንግዲህ አሁን ግዶነ ልናበቃ ነው የለተሰንበት ፕሮግራማችን እንደተናናችሁ በትንታመናል ከማብቃታችን በፊት ግን ዶክተሩ እንደምናረገው ሁሉ ካንቲ ድምጻዊ ጋር አጠር ያለ ቆይታ እናደርግና ፕሮግራማችንን በራሱ ሙዚቃ እንሰናበታለን ጆኒ አቤት ጆኒ እንኳን ደህና መጣ እንኳን ደህና ቆያችሁ ያንስ ሙልጌታ ጣፋ ብሎ ነበር በጣም እንወዳቸው ነጠላ ዜማዎች ሰጥቶናል በብዙዎች አርኪቭ በሚለው ሙዚቃ አስተውሶታል ዛሬ የሁድን በኢቤስ እንግዳችን ሆነ ስለመጣ በድጋሚ እናመሰግናለን በጣም እናመሰግናለን ሪሊ ስለጠራችሁኝ በጣም አመሰግናለሁ ጆኒ ነዋይ ይሏል ወዳጆች ለምንድን ነው አስፊያው ጆኒ ነዋይ ያሉበት ምክንያት ክለብ ውስጥ ያው የነዋይን በብዛት ሰራ ለነገሩ ብዙ ማልጫውተው ዘፈን የለም የነጥላውን ሁሉን ግን በቃ ነዋይ ላይ አተኮሩብኝና በዛው ጆኒ ነዋይ ተብሎ ቀረ ለዛም ነው ዲቻ አስፋው ድለኛ ነው ነዋይ እንግዲህ አስፋው በጣም የሚወደው ድምጻይ ጓደኛውም ነው ነዋይ በጣም እጅግ በጣም ጉድ ነው ለኛል ዘፈረ እኔ እነቴን ነው የምልለው ሞቅ ያለ ጨዋታ እንድንጫወት ከፈለክ አንዴ ነዋይ ሽልብላችሁ በጣም በደስ እንግዲህ መደነስ ሊያስፈልግ ነው አብዲ እናስነካለን አታስብ የጥቀምታ አበባ የጥቀምታ አበባ የጥቀምታ አበባ ነሻሉኛ ወርሻ ካለም በሙሉ የጥቀምታ አበባ የጥቀምታ አበባ የጥቀምታ አበባ ለሽታ ለነቀን ጣልሽበይን ተዘታ አበቃ አራበቀም ከተብነብነብነ ይብቃ ግዴ ገና ሌላም ይሉኛላችሁ ብዙ መጮ ይጫወት ለኔ አይላ አጠራቅም ብዬ በጣም አሪፍ በጣም አሪፍ ነው እንግዲህ ለማስተዋወስ ያህል ብዙዎቻችሁ ዮሐንስን የምታውቁት አርኪቡ በሚለው ቆየት ባለው ነጠላ ዜማው ነው አንተም በጣም የታወከበት ሙዚቃ የመጀመሪያ ስራህም ነውና እንደሰማሁት ከሆነ አርኪቡ ከልትሰራው ወይንም ልትለቀው ካዘጋጀው አልበም ላይ ነጠላህ ያወጣው አልበሙ ሳይሳካ ቀርቶ ነጠላ ዜማ ሆኖ ይወጣ ነውና ወቅቱን እናስተዋውስ እንዴት እንደተሰራ መልስ ብለን እናስተዋውስ እስኪ አው ቻ አርኪቡ ድንገት ነው ማለት ከአልበሜን ኦልሞስት እየጨረስኩ ነበር የሚሰራልኝ ልጅ አጋጣሚ በሆነ ምክንያት ብቻ ሳይነግረኝ ምናምን ሄደና ብዙ ነገር ልፋት ነበር እንግዲህ አልበም ነገር ታቃላችሁ ሁሉ ሙዚቃኛ የሚያወራው እንዲ ለፍጬ የመሳሰሉት ነው የሚለው አይደል ያ ሁሉ ውስጥ ባልገባም ብቻ ኦልሞስት እየጨረስኩ ነበር በቃ አንድ ነገር መስራት አለብኝ ብዬ ከአልበሜ ላይ ነው አሪቡን አጋጣሚ ያወጣሁት እና አጋጣሚ ተሰማ ሰው ተቀበለው ግን ያው ቪዲዮዎቹ ምናምን ባለው ሂደት ነው ልፋቱም እንዳለ ሆኖ ብቻ ቆንጆ ጊዜ ነበር ብዙ ነገር ነው ያየሁት አሪቡ ማለት አሪቡ ምን ማለት ቤት ለእንግዳ እንደማለት ኤግዛክትሊ ኢትዮጵያ ቴሌቪዥን ላይ በጣም በተደጋጋሚ ከሚታዩ ቪዲዮ ክሊፖች አንዱ ነበር በወቅቱና ያስታውሱት ዘንድ ብናስታውሰው ደስ ይለኛል ባቲ ጎድጓዳነው እነቱም ማንዴ ከገቡበት አይለቅም የባቲ ጎድጓዱ መንደሩ የፍቅር መንጭ ነው ሚስጥሩ አድራው ሞልቶልኛል በፍቅሯ መቅረቤ ነው በቃ ካድባሯ አይ ካድባራ ከመንደሮ አይ ካድባራ ከመንደሮ አይ ካድባራ ከመንደሮ አይ ካድባራ ከመንደሮ ይብቃችሁ በጣም አሪፍ ነው ትንሽ ትንሽ ነው የሚያሰማው ቆይ ሲያሰማው አይ ማሰባሰብ ብያለሁ እኔ እንግዲህ አሁን ክለቦች ትጫወታለ አዎ እየሰራ ነው ሞስት ያው ጊዜ ባር ምናምን እሰራለሁ ክለብ እሰራለሁ አዎ የሆነ ሰዓት ላይ ግን ጠፋ ከዛ በኋላ ካርሂቡ በኋላ እንግዲህ ሎሚየን የመሳሰሉ ቆንጆ ቆንጆ ነጠላ ዜማዎች ሁለተኛ ሙዚቃ ነበር ሰራህና ጆኒ ረዘም ላለ ጊዜ አላየንህም ምናልባት ቅርብ ጊዜ ነው አንድ ሚዲያ ላይ ያየንህና ለምን ጠፋ ጠፋበት ምክንያት ያው ብዙ ቢሆንም ብዙ የማይነገሩ ነገሮችም አሉ ማለት ማለት ግን አሁን አልጠፋውም ብዬ መጥቻለሁ እንግዲህ ሰሞኑን የሚለቀቁ ስራዎች አሉኝ ቪዲዮ የጨረስኩት አለ የሰሩልኝንም እንደው ጥራልኝ ብቲ ወይ ባቲ ማን ይልጥራቸውና አቀናባሪው ኤርሚያስ በዳዳ ይባላል ፕሮዳክሽን ማናጀሩ ምናምን ቪዲዮን የሰሩልኝ እንደው አንዱፓ ፕሮዳክሽን ነው እንግዲህ በሱ ልመጣ ነው አንድ ሁለት ሶስት ምናምን ቪዲዮ ጨርሻለሁ ቪዲዮ አዎ እንግዲህ ስለዚህ አልጠፋውም ለመጣ ነው ይያልኩ ነው ለሰሙም ስለዚህ በበርቀት በቅርብ ተጠብቁን ነው የምትለው በደንብ በደንብ እንደው ምን ገጠመኞች አለ አስፊዬ እኛ ዘፋኞች ኮ ማይገጥመን የለም ብዙ ነገር ነው የሚገጥመን ግን አንዳንዴ የዘፈንክ ግጥም ይጠፋል ወይ ደግሞ ባዘቦት ቀን አንዱ ትዝ ይለኛል የትዝታይናት እየዘፈነ ወጥቶበት የት ብሎ መዝፈን ሲያቅተው
እንኳን አደረሳችሁ ብሎ ባዘው ብዙ ነገር አለና አንዴ ደሞ ብሬ ቀመውበት ጊዜ አለ ትዝ ይለኛል አንተ አዎ እንዴ እንግዲህ ቆይቷል ምልሽ 100 ብር ማለት በዛ ሰዓት ብዙ ብዙ ስንት ነገር ያረጋልና ይዞ ይያለኝ ነው የሚያልፍ ይመጣል ሰጠኝ ይያልኩ ስጠጋው ይሄዳል አምጣው ብዬ ተቀበልኩት እና አምጥሲ ነው ብዙ ገጠመኝ ነው ክለብ ክለብ ውስጥ ነው ክለብ ውስጥ ነው ብዙ ነገር ነው የሚገጥመንኛ እንግዲህ አስፋው ታቋል ለክለብን ነገር እንዴት ያቋል አስፋው ዘፋኝ አይደለም በእኛ ነው ያ ያለ ከሩቅ የሚደረገው ነገር ሁሉ ነገር ያለው አዎ አለው እኔ በጣም ቢገርመኝ ነገር እዚህ ቃለ መጠይቃችሁ ላይ የሚመጡ ድምጻውን በተለይ ደግሞ ብዙ የክለብ ልምድ ካላችሁ አስፋውን ያቆታልና ያልድክበት ክለብ ግን የት ነው በእውነት አይ ብዙ ጊዜ ክለብ ክለብ አርከዩ ብዙ ስለማይደላቀው ክለብ ክለብ ሄዳለውና እንግዲህ ብዙ ሰዎች እንደ ጆን አይነቶች እኔ ማግኘት እድሉ አጋጣሚ አለኝ ብዙም ሌሎችም እና በጣም አሪፍ ነው እዚህ መታችሁ ከኔ ጋር ስትናገሩ ስታወሩ ሳያችሁ ስታገኙኝ በጣም ደስ ይለኛል ትሬዲ እንግዲህ ክለብ የምትጫወቱ ሰው ሙዚቃ ተለያየ ድምጻውያንን ሙዚቃ ያው ደንበኛም ስለሚጠይቃችሁ የተለያዩ ድምጻውያንን ሙዚቃ ነው የምትጫወቱት እና ጆኒ ንዋይ ከተባልክበት ባሻገር የነጥላሁን ገሰሰን ሌሎችንም እንደምታንቆራጉ እናቃለን አንድ ጀባ በለን እስኪ ጀባ በለን ደስ ይላል ጀባ በለን አርሂቡ እንደማ አርሂቡ ሳ ያርሂቡ ሰፈር ነው የዛካው በጣም አሪፍ የሂባቴት አንቺ በመሆንሽ አንቺ በመሆንሽ አባክሽ ፍቅሬ ሆይ አልጥፋ ከፊትሽ አልጥፋ ከፊትሽ ምንም ባይታየኝ መልኬ ላይ ባይሳው ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል አኔስ ከማደረሳ ከቶ ዳንለይ ወተሂባት አ ውደኔ ፍቅሬ ይበቃቸዋል ሚገርም ነው ዋው ምንም አማረኝ የለኝ በጣም ደስ ይላል ይሆነት በጣም ደስ ይላል ሚገርም በመግቢያችን ላይ ስለ ተስጦ ያወራን ነበርና ተስጦ ኖሯቸው ግን በደንብ መስራት ያለባቸውን ሰርተዋል ብዬ ከማላስባቸው ሰዎች መካከል አንተ ነህ አሉ ያቅመህን ያህል አልወጣህምና ከጠፋበት ተመልሰህ ስለመጣ ይሆነት በጣም ደስ ብሎናል በጣም ደስ ብሎናል የጀመርከው አልበም ሳይሳካ በተለያየ ምክንያት ቀርቷል እንግዲህና እሱንስ የመቀጠል ሐሳብ አለ ራሱን አልበሙ በጣም ብዙ ዘፈኖች አጠራቅም ያለ ከመሰራቸው ውስጥ ልክ እንደባለፈው አሪቡ እንዳወጣሁት ከመሰራቸው ላይ ነው አሁን ቪዲዮዎች መለቀቀው እየሰራሁ ነው እንጂ አልበም በደንብ እየሰራሁ አልተኛም እኔ እንደ በጠፋም በደንብ እየሰራሁ ነው አልተኛም ዳንተ አይነት እንደ ትልቅ ሙያ ያለው ሰው እንዴት ነው የሚተኛው ትልቅ ማለት ነው ብዙዎቻችሁ የምትወዱት ድምጻይ ተመልሶ መጣል አዳዲስ ስራዎችንም ይዘው ይመጣል ዛሬ ሁድን በኢቢኤስ እንግዳችን ሆኖ ጥሩ ቆይታን አድርገናል በእርግጠኝነት ወደፊት ደግሞ በአዳዲስ ስራዎች እንገናኛለን መልካም እድል ይሁንልህ እንላለን በጣም አመሰግናለሁ ስለጠራችሁኝ አክብራችሁ ስለጠራችሁኝ አመሰግናለሁ በነገራችን ላይ ኢቢኤስ ይሄን ፕሮግራም በደንብ ነው የምወደው በደንብ ሳይሆን በጣም ነው የምወደው ብዙ ተከታይም አላችሁ ከነዛ ውስጥ ደግሞ ከተጠያቂዎች ውስጥ ደግሞ አንድ ሆኜ ስለመጣሁም ስለጋበዛችሁኝ ትልቅ ምስጋና ይገባቸዋል ሁለተኛ ለተመልካቾቼ ወይ ደግሞ ለአድማጮቼ ለአድናቂዎቼ እንመለው እንግዲህ በቅርቡ ከችላለሁ ጠብቁኝ እንግዲህ ከእግዚአብሔር ጋር እንግዲህ ብዙ ነገሮች ጨርሻለሁ መጣው አዎ ይመጣል ጆኒ ንዋይ በነበረን ቆይታ እንደተናናችሁ እንደትምርት እንደወሰዳችሁበት በመተማመን የዛሬ የለተሰን በዝግጅታችን በጆኒ ንዋይ ሙዚቃ እንሰናበታለን ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር ሰንበት እንላችኋለን አገራችን ኢትዮጵያን እግዚአብሔር ይባርክ አሜን ለመጀመሪያ ጊዜ እግሬ ባቲ ቆንጆ ልጅ እንደ ሸት ያፈራለው እንደ መገቡ
ምን ይበቃኝ አውቅ አንዳሽ ነገር ይብደቃኝ ማክራቴ ነው መሰል ሸገልች ስትለኝ አርሂቡ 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 Just me.